ኢንዱስትሪ መዳረሻ በሆነችው መዲናችን አዲስ አበባ ውስጥ በርካታ ተቋማትና ድርጅቶች ይገኛሉ። አሁን በእነዚህ ተቋማትና ድርጅቶች ላይ የተፈጸሙ ያሉ ስርቆት ወንጀሎች ያሉ ሲሆን በርካቶች በራሳቸው ጥበቃ ሰራተኞች ተባባሪነትና አቀናባሪነት ነው። በተለያዩ የፋይናንስ ተቋማትና ድርጅቶች ላይ በተደራጁ ተጠርጣሪዎች የስርቆት ወንጀሎች ተፈጽመዋል። እነዚህን ወንጀሎች ከማህበረሰቡ ጋር በመሆን ደግሞ ወንጀል ፈጻሚዎችን ከተሰረቁ ንብረቶች ጋር በቁጥጥር ስር መዋል እንደተቻለ የቦሌ ክፍለ ከተማ ፖሊስ መምሪያ ወንጀል ምርመራ ምክትል ዳይሬክቶሬት ኮማንደር ፍሳ ጀምበሩና የቃሊቲ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ደረጀ ሹካ ተናግረዋል። አብሮት ሲሰራ የነበረውን ሌላኛውን የስራ ባልደረባውን እኔ ብቻዬን ሸፍናለሁ በማለት ወደ ቤት ከሸኘው በኋላ ከሌሎች ግብረአበሮቹ ጋር በመሆን ወደ ውስጥ በመግባት የገንዘብ ቤቱን ሰብረው በርካታ የኢትዮጵያ ገንዘብ የውጪ ገንዘቦችንም ጭምር የዘረፈበት ሁኔታ ነው ያለው። ይህንን የወንጀል ድርጊት በመምሪያችን በመመዝገብ በመነሻነት ሊሆኑ የሚችሉትን ተጠርጣሪዎች የሚጠረጠሩትን በዚህ ዙሪያ ላይ በብርቱ ጥረትና ክትትል አንደኛውን ተከሳሽ ወይም ተጠርጣሪ ከያዝን በኋላ ሌሎቹን ቀሪ ተጠርጣሪዎች በሱ አማካኝነት ወደ ሁለት የሚሆኑትን ግማሾቹን ከአዲስ አበባ ውጪ ሌሎቹን ደግሞ አዲስ አበባ ላይ በመከታተል የያዝንበት ሂደት ነው ያለው። በአጠቃላይ በዚህ ዙሪያ ላይ እንግዲህ በሁለተኛ ደረጃ ይሄን በተመሳሳይ ድርጊቱ ያው ያንኛውም የመጀመሪያውም እሁድና ቅዳሜን ታሳቢ ያደረገ የወንጀል አፈጻጸም ነው የሚፈጸሙት። ይሄም በተመሳሳይ ቀን ነው። ያንንም መነሻ አድርገን የምርመራ ስራችንን በመናሰፋበት ወቅት ወደ 3 ተጨማሪ ተጠርጣሪዎችን ያዝንበት ነው የሚሆነው። በዚህኛው ላይ ምናልባት እንደተለመደው የተሰረቀው ገንዘብ ብቻ አልነበረ፣ ጥበቃ የሚፈጸምበትንም የጦር መሳሪያም ጭምር ዘርፈው የወሰዱበት ሁኔታ ነው ያለው። በዚህም ዙሪያ ላይ ተሳታፊ የነበሩት የጥበቃ ሰራተኞች ናቸው። እንዳጠቃላይ በወረዳችን ወረዳ 7 ያለን የድርጅት ተቋማት ወደ 435 ናቸው። ከነዚህ ጋር 135 እስካሁን ድረስ በርካታ የወንጀል አይነቶች ቢፈጸሙም በዚህ በሩብ ዓመት ውስጥ በዚህ ባለፍነው ወራት 6 ያሉ የወንጀል ተፈጽሟል በተቋማት ላይ። ከነዚህም ከ6ቱ 5ቱ በሂደት ላይ በክትትል የተያዘ ነው። አንዱ ግን እጅ ከፍንጅ የተያዘ የወንጀል ድርጊት ነው። በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ከተፈጸመ ወንጀሎች መካከል አንደኛው እጅ ከፈንጅ ነበር የተያዘው። በሰዓቱም መረጃው ደርሶ ተጠርጣሪዎችን በመከታተልና ማህበረሰቡን አጋዥ በማድረግ ተጠርጣሪዎችን ለመያዝ ጥረት ያደረገው ዋና ሳጅን ሀብታሙ ወልደ ጻድቅና የግል ተበዳይ ወጣት ኢምራን ዲነካም በሰዓቱ ስለነበረው ነገርና እንዴት ሊሰሙ እንደቻሉ ከአዲስ ፖሊስ ጋር በነበራቸው ቆይታ ተናግረዋል። ከ8 ሰዓት እስከ 10 ሰዓት ፍተሻ ነበረን። በዛ በፍተሻ ሰዓት ነው ያን ወንጀል ሊሰሩ ካልኩሌት አርግተው የተነሱት። ያን ፍተሻ ልክ እንደጨረስን እነሱ ቃውን ጭነው ሊወጡ አካባቢ ሲል እንዳጋጣሚ አንድ ሲቪል ሰው መኪና የሚነዳ ሰው የሮጠ ወደ ጣቢያ ይመጣል። ከዛም የተደወላል ለጣቢያ። መጀመሪያ ግን ከኔ ጋር የተገናኘ ነው። ከኔ ጋር ልክ እንደተገናኘ ቦታው ላይ አመራን። ቦታው ላይ ልክ እንዳመራን ይዘው እየወጡ ነበረ። የሚሄዱት ቀጥታ ወደ ላይ ነበረ፣ ወደ መሀል ከተማ ማለት ነው። ልክኛ ልክ እኔና እነሱ ስንገናኝ መኪናውን ዘጋንና ልክኛ ስንወርድ ድጋሚ እነሱ አዙሮ ወደ ታች ሄዱ። ከህብረተሰቡ ጋር በጋራ በመሆን መጀመሪያ ሲያስጭን ራሱ ሲጭን የነበረ ጥበቃ አንድ ላይ አያይዘን ወደ ግቢ ያመጣንበት መንገድ አለ። እኔ የሰማሁት ያው ከሌሊቱ ወደ 10 ሰዓት አካባቢ ወንድሜ ጋር ነው የተደወለው። እዛ ያኛው ተደናግጠን ወጥተን እኛም ወደዚህ ወደ ፖሊስ ጣቢያ መደወል ጀመርን። ምንም እንኳን የተቋማቸውን ደህንነት ለመጠበቅ የሚተጉ በርካታ ባለቤቶችና ኃላፊነታቸውን በሚገባ የሚወጡ የጥበቃ ሰራተኞች ቢኖሩም እነዚህና ሌሎች የወንጀል ድርጊቶች በጥበቃ ሰራተኞች ሲፈጸሙ እንደ ምክንያት ከሚጠቀሱት መካከልም አንዳንድ ኤጀንሲዎችና ድርጅቶች ቅጥር ሲፈጽሙ ሰነዶችን ያለማረጋገጥ፣ ቁጥጥርና ክትትል ያለማድረግ ችግር በዋናነት ይጠቀሳሉ። አልፎ አልፎ ጥበቃ በመቀጠልበት ጊዜ ያው
يتبقى هنا يتياجون هنيتا بتكل بول يا لماوك ما إنه تياج يمنو ينتبقى سكتر يمنو نجر عنده يا يدرج تبالي بتوش إنن بتنكاكي بتكل يا لماوك ونتوش يا عنده نقولتنا يزت أكلات ودرجتو شكاوي سيمدو تجاوي مرة يا لمستون نتوشالو ليلانيو لتبقى أكلات مشو نجر يا لمفتر يدنا نت كاميرا يا لمتكم ألفو ألفو አብዛኛው ተቋማት ሰውን አልፎ አልፎ ያሉት ድርጅቶች ካሜራ ያላቸው አንዳንድ ተቋማት ለሴኩሪቲ ስራ ወይም ለጠበቃ ስራ ትኩረት የማይሰጡአሉ አንድ አውትሶርስ አርገነዋል በቃ ምን ጠይቆ ያንን ተቋም ነው አይመለከተንም የሚሉ አሉ አንዳንዶች ደግሞ ተባባሪዎችና ትኩረት የሚሰጡአሉ ያንን ስራ አውትሶርስ ላደረገው 100% የጠበቃ ስራው ይሰራል ማለት አይደለም ከሱ የሚጠበቀውንም ማድረግ አለበት ኤጀንሲዎች ወይም ቀጣሪ ድርጅቶች ይሄን ሰራተኛ በሚቀጥሩ ሰዓት ላይ ሰነዱ ዘላቾ ሲቀርብ ባካል ሄደው አጣርተው መቅጠር ሲገባቸው ነገር ግን ታች ካለው የስልክ አድራሻ ሲደውሉ ይሄን አስተኛ ሰነድ ያዘጋጁ አካል ስለሚያነሳው አዎ ከኛ የተሰጠነው በሚል መልስ ለሚሰጧቸው ብቻ በዚህ የተነሳ ተርታሪዎችን ወይም ለሰራተኞቻቸው ሊቀጥሩ ይችላል ምርመራ ወንጀል ከተፈጸመ በኋላ ምርመራት እናድርግ የያንዳንዳቸው ተርታሪዎች ተያዥ ተመሳሳይ የሆኑ የመንግስት መስሪያ ቤቶች ላይ ተጽፎ የመጡና እዛ ቦታ ላይ በምርመራው ደብዳቤ ጽፈን ስናረጋግጥ እንደዛ የተባለ ሰራተኛ እንደሌላቸው ሰነዱ ሐሰተኛ እንደሆነ ገልጸውልናል ወንጀል ፈጻሚዎች ራሳቸውን በማደራጀት ጥናት በማድረግና የተበቃ ሰራተኞችን በመደለልና በማስቀጠር ወንጀሎችን መፈጸማቸው ደግሞ በድርጅቶች ላይ የሚፈጸሙ ወንጀሎች መባባስ ሌላኛው ምክንያት ነው በተለይ አንደኛው ጥበቃዎችን እየደለለ ሆን ብሎ የወንጀል ድርጊቱ እንዲፈጸም ወደዚህ ተግባር የሚገፋፋ መሆኑን በሚገባ በመርመራ ሂደታችን ያረጋግጥንበት ሁኔታ ነው ያለው እንግዲህ ምናልባት በሁለቱም ጉዳዮች ላይ ብቻ ሳይሆን በለሚ ኩራ ክፍለ ከተማ ፖሊስ መምሪያም ጭምር ተመሳሳይ ወንጀል ሲፈጽሙ የቆዩ መሆኑንም ያረጋግጥንበት ሁኔታ ነው ያለው የጥበቃ ክፍተት ያለበትን ባንክ በማጥናት አንዳንድ ለሰነ ምግባር ተጋላጭ ሆኖ የጥበቃ ሰራተኞችን እያባበለ እየደለለ ወደዚህ ተግባር እንዲገቡ የማድረግ ስራዎች ናቸው ሲሰሩ የነበረው በጣም ከሚገርመው ውስጥ አንደኛው በተለይ ተጠርጣሪ ንግድ አለው ባር ኤንድ ሬስቶራንት አለው ነገር ግን ባር ኤንድ ሬስቶራንቱ እንደ ሽፋን እየተጠቀመ በዚህኛው በኩል በቀጥታ በወንጀሎቹ ላይ ተሳታፊ እንደነበረ ለማረጋገጥ የሞከርንበት ሂደት ነው ያለው ከጥርጣሪዎቹ ስንነሳ ሰነዱን ማን እንዳዘጋጀላቸው ስንጠይቃቸው በገንዘብ 2000 ብር 3000 ብር እየከፈሉ አስተኛ ሰነዱን አዘጋጅቶ የሚያመጣላቸው ሰው እንዳለ ያን ግለሰብ ደግሞ ከዛም በኋላ ፈርሞላቸው ከሄደ በኋላ እንደማያገኙት ነው የገለጹልን ራሳቸው አሁን እዚህ ወንጀል ላይ ተሳተፉ ግለሰቦች ለጥርጣሪዎች ተያዥ ነው ተመልሰው ድጋሜ ወንጀሉ አብሮ ፈጽመው ተጣሮቹም እንዲጠፉ አድርገው ራሳቸው የተያዙበት ሁኔታም አለ ከቅርብ ጊዜ ወዲህ በተለይም የተቋማት የጥበቃ ሰራተኞችን ለድርጅቶችም ሆነ ለተቋማት የሚያቀርቡ በርካታ ኤጀንሲዎችና የግል ማህበራት ተፈጥረዋል ከነዚህም መካከል ኮመርሻል ኖሚኒስ አንዱ ነው አቶ ገብረህይወት ጌታውን የኮመርሻል ኖሚኒስ የስራ ኦፕሬሽን ዳይሬክቶሬት ዳይሬክተር ሲሆኑ የጥበቃ ሰራተኞችን ስንቀጥር በጥንቃቄና በትኩረት ሰነዶችን በማረጋገጥ ነው ብለዋል ያ መረጃ ከነዛ ተቋም የተሰጠ መሆኑን እንደገና ደግሞ የተባለው ሰራተኛ ያገግሎ ጊዜውን ጨርሶ በተገቢው በክብር የተሰናበተ መሆኑን ምንም አይነት ችግር የሌለበት በቆይታው ወቅት ምንም አይነት ችግር የሌለበት መሆኑን እናረጋግጣለን ማለት ነው ያ ይረጋግጥና ሌሎችም ቀደም የገለጽኳቸው የትምርት ሌሎቹ ከተረጋገጡ በኋላ ሁሉ ሰነድ የተሟላ መሆኑ ሲረጋግጥ ከዛ ዋስትና ደግሞ ያቀርባል ማለት ነው ያ ዋስ መጥቶ ይፈርማል ከፈረመ በኋላ ያ የዋስትና ደብዳቤ እንደገና ደግሞ ከዛ የወጣ ስለመሆኑ ያም ሰራተኛ የተባለው ሰራተኛ ደግሞ የዋሱ ማለት ነው እዛ ተቋም ላይ የሚሰራ ስለመሆኑ ለምሳሌ አዲስ አበባ ፖሊስ ከሆነ ከአዲስ አበባ ፖሊስ መጥተህ አንተ ለምሳሌ ብትፈርም ለአንድ ሰራተኛ አንተ ፈርመህ ስለመሄድህ ፈርመህ መሄድህ ብቻ በቂ አይደለም አንተ የዚህ የአዲስ አበባ ፖሊስ ሰራተኛ መሆንህ በቀደም በገለጽኩት በሰው ኃይል ሰራተኛ ወይም በእኛ የድርጅት ሰራተኛ መተን እዚህ እናረጋግጣለን ማለት ነው የቀጠር ወል ከተበቃ ሰራተኞች ጋር ከተዋዋልን በኋላም በስልጠና ራሳቸውን እንዲያበቁ የማድረግና ቁጥጥርና ክትትል የማድረግ ስራም እንደሚሰሩ የውጋገን ባንክ የደህንነትና ጥበቃ ኃላፊ ዋና ኢንስፔክተር መኮንን ጸጋው ገልጸዋል ትልቁ የቁጥጥር ሜካኒዝማችን አንደኛው ያው የሱፐርቪዥን ስራ አለ
በአብዛኛው ወንጀሎቹ የሚፈጸሙት በረፍት ቀን ቅዳሜ እሁድ የባላት ቀናቶች ናቸው ወንጀሎቹ እየተፈጸሙ ያሉት። ሶ በሄድ ኦፊስ የሚመራ የሱፐርቪዥን የፓትሮል የቁጥጥር ስርዓት አለ። ይሄ በማንኛውም የረፍት ቀናት የባላት ቀናት ቅዳሜና እሁድን ጨምሮ የሚከናወን ነው። ሶ በየብራንቾቻችን እየሄድን ቁጥጥሩን እናረጋግኛው ከኤጀንሲዎች የቁጥጥር ስርዓት በተጨማሪ ማለት ነው። ሁለተኛው እለት በእለት ያላችሁን የስራ እንቅስቃሴ የሎቢ አቴንዳንቶች አሉ። የብቃት ችግር ካለባቸው፣ የስነ ምግባር ችግር ካለባቸው፣ የብቃት ችግር ካለባቸው ስልጠና ይሰጣል። የስራ ላይ ስልጠና ሎቢ አቴንዳንቶቻችን ይሰጣሉ። ኤጀንሲው ከሚሰጠው ስልጠና በተጨማሪ ማለት ነው። በኮመርሻል ኖሚኒ ሰራተኞች ከተቀጠሩ በኋላ የድርጅቶች እንደነት የበለጠ ለማስተበቅና አሁን ላይ የሚስተዋሉ ወንጀሎችን በመከላከል የተቋማቱን ደህንነት ይበልጥ ለማስተበቅ ያስችል ዘንድም ሰነዶችን እንደገና የመፈተሽ ስራ የተሰራ ሲሆን በአንዳንድ ሰራተኞች ቸልተኝነትና እንዝላልነት ምክንያት ሰነዶች በሚገባ ሳይረጋገጡ ወደ ስራ የተሰማሩ ሰራተኞች የነበሩ ቢሆንም አሁን ላይ ሰነዶቻቸውን የማረጋገጥ ስራ በመስራት በርካታ አስተኛ ሰነዶች መገኘታቸውም ተገልጿል። በተለየው አስተና ማስረጃ እንደገና የማረጋገጥ ስራ ሰርተን ወደ 280 አካባቢ የሚሆኑ ሐሰተኛ ማስረጃ ያቀረቡ ሰራተኞችን ከስራ አግደናል። በመመሪያችን መሰረት ለፖሊስም ደግሞ አቅርበናል እንድጠየቁ ማለት ነው። ፖሊስ እሱም መነሻ አድርጎ ሁሉ ሐሰተኛ ማስረጃ ሰርተው የሰጡ አጨርባሪዎችን የኛን መነሻ አድርጎ እርምጃ የወሰደበት ሁኔታ አለ ማለት ነው። በአሁኑ ሰዓት አስተማማኝ የሆነ የጥበቃ ስራ ነው እየተሰራ ያለው። ሀገር ብሎም ከተማ ሰላማዊ ሰፈነ ከወንጀል የጸዳች ተሆን ዘንድ ለማስቻል የህብረተሰቡ ሚና ወንጀሎችን ለመከላከልም ሆነ ተፈጽመው ሲገኙ ጥቆማዎችን ከመስጠት አንጻር እያደረገ ያለው ድጋፍና እገዛ የሚበረታታ ነው። በህብረተሰቡ ዘንድ ትልቅ ለእኛ ከፖሊስ ጋር በመሆን አጋርነታቸው በጣም ጉልህ ነው። ደስ የሚል አሁን ጥሩ የመነቃቃት ነገሮች አሉ። አንደኛ ፖሊስ ብቻ ሳይሆን ለፖሊስ መረጃ ከመመገብ አቆያ ይባልሽ አካላት እየሰጡ ያሉት ህብረተሰቦች በሙሉ ትልቅ የራሳቸውን አስተዋጽኦ እንደለ ነው። ስለዚህ እነዚህ ነገሮች ሊበረታቱና ሊቀጥሉ ይገባል ነው። አሁንም እነሱ ከኛ ጎን ከኛ ጋር አብሮ ካሉ ፖሊስ በየትኛውም ቦታ ላይ ከየትኛውም ጉርጋድ ማንኛውም ነገር መክቶ የመመለስ የማያዝ አቅም አለ። በዚህ ስራ ላይ ምናልባትም ለእንዲህ አይነት ጥሩ ውጤት እንድንበቃ ያደረገን ህዝባችን ነው። ህዝባችን እውነት ለመናገር ከሆነ ወንጀለኞቹን አሳልፎ በመስጠት መረጃ በመስጠት እንደ ምስክር ሆኖ በመቅረብ ሰፊ የሆነ እገዛ እየሰጠ መሆኑን በዚህ አጋጣሚ ለመግለጽና ምስጋናም ለማቅረብ እወዳለሁ። አሁን ላይ እየታዩ ያሉ ክፍተቶችን በማስተካከል የሚፈጸሙ ወንጀሎችን አስቀድሞ ለመከላከልም ሆነ ፈጻሚዎችን በህግ ጥላ ውስጥ ለማዋል የጸጥታ መዋቅሩም ሆነ የተቋማቱ ባለቤት ከማህበረሰቡ ጋር በመሆን በንቃት እየሰሩ ይገኛሉ። የፋይናንስ ተቋም የጥበቃ ኃላፊዎችና አመራሮቹ ከዚህ ግንዛቤ መጨበጥ ያለባቸውንም ጉዳይ በዚህ በምርመራ አጋጣሚ ለማሳሰብ የሞከርንበት ሂደት ነው ያለው። አጠባበቁ ራሱ ክፍተት የነበረበት መሆኑንም ለማረጋገጥ ሞክረናል። አንዳንድ ተቋማት ጥበቃዎቻቸውን ውስጥ አስገብተው የሚያስጠብቁበት ሂደት አለ። ከውጭም ሆነው ደግሞ ጥበቃ የሚከናወንበትን ባንክ አይተናል። እንግዲህ ከዚህ በመነሳት ምናልባትም ሰፊ የሆነ የጥንቃቄ እርምጃ እንዲወስዱ የሚያደርጋቸው ይመስለናልና በተለይ እሁድና ቅዳሜን ታሳቢ ያደረገ ወንጀል እንደሚፈጸምም በዚህ በምርመራ ስራችን ያረጋገጥንበት ሁኔታ ነው ያለው። ስለዚህ ጥበቃችንንም እሁድና ቅዳሜ ላይ ማጠናከር እንዳለብን እኛም ለኛ ትምህርት ሰጥቶናል። በሌላ መልኩ ደግሞ ተቋማትም በዚህ ልክ ጥበቃቸውን የሚያጠናክሩበትን ሁኔታ የተገነዘቡበት ሂደት ነው የነበረው። በአጠቃላይ አንድን ጥበቃ ውጭ ተጠብቅ ለማለት በተቻለ መጠን የጥበቃውንም አጠቃላይ ምቹ ሁኔታ መፍጠር ያስፈልጋል። ስለዚህ አንደኛ ውጭ ላይ በሚወጡበት ጊዜ ያለው ምቹ ሁኔታ አለመኖር አንደኛው አስገዳጅ ሁኔታ ነው ውስጥ ነው እንዲጠብቁ ለማድረግ። በዋናነት ኢንቴንሽኑ ግን ውስጥ ላይ ሆኖ ሲጠብቁ የቅርንጫፉን ሙሉ ዙሪያውን 360 ዲግሪ
የመቆጣጠር እድላላችሁ ከዚህ አንጻር ነው ታይቶ ውስጥ ጥበቃ ሲያከናውኑ የነበረው አሁን ግን ጥናት ያደረግንበት ውስጥ ላይ ጥበቃው ሲሆን የሚፈጠረው ደግሞ ምቹ ሁኔታ ስላለ ማለት ነው ምቹ ሁኔታ ስላለ ያንን ጥናት ያደረግን ነው ፖሊስ በመዘወይ ያንዳንዱ እንደጂ ያንዳንዱ ተቃውሞ ቆሞ ለመጠበቅ አይችልም ትልቁና ዋናው በማኑ በህዝብ አጋርነት ነው የህዝብ አጋርነት ደግሞ አስፈላጊ ስለሆነ አብረን በጋራ ለመስራት የጋራ የሆነ ቅዳችንንም ህዝብ ጋር ወርደን አስተተቻን ስራዎቻችን እየሰራን እንገኛለን ማለት ነው የጸጥታ መዋቅሩ ወንጀልን ለመከላከል ለተከን ሲሰራ ውጤታማ መሆን የሚችለው ሁሉም ባለድርሻ አካል የበኩሉን ኃላፊነት በብቃት መወጣት ሲችል ነውና ሁላችንም ከጸጥታ አካላት ጎን በመሰለፍ የበኩላችንን አስተዋጽኦ ማድረግ ይኖርብናል ጥበቆች የሚያቀርቡ ዶክመንት ትክክለኛነት በስልክ ብቻ ሳይሆን በአካልም ይሄዱ በአካል ሄዶ ከድርጅቶች ጋር ዋስ ያመጣበት ድርጅት ጋር ሄዶ የማረጋገጥ ስራ መስራት አለባቸው እኛ ወደፊት ያለውን የወንጀል መከላከያ ተግባር ስንሰራ ከበዝ ጀርባ ደግሞ ያጋር ይሄ ማብረሰብ ሲፈጠር ትልቁ ነገር ምንድነው ፖሊስ ስራውን ባጓው እንዲሰራና ለፖሊስ ስራ ተነሳሽ ሞቲቬት ያደርጋል ማለት ስለዚህ ማብረሰቡ ተሳታፊነቱ የጎላ ቢሆን ተገቢውን ጥንቃቄ አድርገን መቅጠር አለብን ተገቢውን ሰራተኛ መመደብ አለብን ከዛ በኋላ ደግሞ መቆጣጠር አለብን በተገቢው እየሰራ ነው አይደለም የሚለው ማለት ቀጥሎ ደግሞ ያ አገልግሎት የሚቀርብለት ድርጅት በራሱ ኃላፊነት አለበት።